በትግራይ ክልል ሰብአዊ እንቅስቃሴ አንጻር ያለው ችግር የአቅምና የግብአት እንጂ የተደራሽነት አይደለም ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ ሚኒስቴሩ ትናንት ማምሻውን ባወጣው መግለጫ በተደጋጋሚ የተደራሽነት ጥሪ የሚያደርጉ አጋሮች ትኩረታቸውን ለሰብአዊ ድጋፍ ጥሪው ፈጣን ምላሽ በመስጠት ላይ እንዲያደርጉ አሳስቧል የውጭ ጉዳይ ሚኒስቴር በዚሁ መግለጫ ከህወሀት ጋር የሚደረግ ድርድር እንደማይኖርም አመልክቷል ከህወሀት ጋር ድርድር እንዲጀመር አጋሮች በተደጋጋሚ የሚያደርጉትን ጥሪ የኢትዮጵያ መንግስት ሙሉ በሙሉ ውድቅ እንደሚያደርገው ነው መግለጫው ያመለከተው በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል ግጭት የተካሄደበት የኢትዮጵያ ትግራይ ክልል ዘግናኝ ሁኔታ ተደቅኖበታል ሲሉ የዓለም የጤና ድርጅት ዋና ዲሬክተር ዶክተር ቴድሮስ አድሃኖም ተናገሩ የክልሉ ተወላጅ የሆኑት ዶክተር ቴድሮስ ትናንት ሰኞ በጋዜጣዊ ጉባኤያቸው ላይ በሰጡት ቃል በትግራይ ሰዎች በረሃብ ምክንያት እየሞቱ ነው የጤና አገልግሎት ተቋማት ወድመዋል አስገድዶ የመድፈር አድራጎት በብዛት እየተፈጸመ ነው ያለውን ሁኔታ በአንድ ቃል ብገልጸው የሚዘገንን እጅግ የሚዘገንን ነው የምለው ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል ጠቅላይ ሚኒስትር አብይ አህመድ የሀገሪቱ የመከላከያ ኃይሎች መቀሌ ከተማን ከተቆጣጠሩ በኋላ ጦርነቱ መጠናቀቁን ካወጁ ከስድስት ወራት በኋላም በቀጠለው ውጊያ በኢትዮጵያ ወታደሮችና በአጎራባች ኤርትራ ወታደሮች የጅምላ ግድያዎችና አስገድዶ የመድፈር ድርጊቶች ይፈጸማሉ የሚሉ ክሶች እየቀረቡ መሆናቸውን ዘገባው ጠቅሷል በአሁኑ ወቅት በትግራይ አምስት ሚሊዮን ህዝብ ሰብአዊ ረዴት በተለይም የምግብ እርዳታ የሚያስፈልገው መሆኑን ዶክተር ቴድሮስ ተናግረው ብዙ ሰዎች በረሃብ የተነሳ እየሞቱ ነው አጣዳፊ የተመጣጠነ ምግብ እጥረቱም ተስፋፍቷል ማለታቸውን ጠቅሷል ብዙ መቶ ሺህ ሰዎች ከቀያቸው መሰደዳቸውንና ከ 6 ሺህ የሚበልጡ ደግሞ ወደ ሱዳን መሰደዳቸውን የዓለም የጤና ድርጅት ዋና ዲሬክተር ዶክተር ቴድሮስ አድሃኖም ተናግረዋል ለሳምንታት የዘለቀው የእስራኤልና የፍልስጤም ኃይሎች ግጭት ዛሬ ማለዳም ቀጥሏል እስራኤል በጋዛ ሰርጥ ዙሪያ የአየር ጥቃት ያካሄደች ሲሆን የፍልስጤም ታጣቂዎችም ወደ እስራኤል ሮኬቶችን ተኩሰዋል በጥቃቶቹ ስለደረሱት አደጋዎች የተገለጸ ነገር ባይኖርም እስራኤል ጥቃቷ በጋዛ ከተማ ላይ ያተኮረ ሲሆን የታጣቂዎቹ ሮኬቶች ደግሞ በስተደቡብ እስራኤል ባሉት አቅጣጫዎች ይሰሙ እንደነበረ ተነግሯል በሁለቱ ወገኖች መካከል የሚካሄደው ውጊያ የዓለም አቀፉ ማህበረሰብ ስጋት ላይ የጣለ መሆኑ እየተነገረ ነው ውጊያው እንዲቆም ለማድረግ የዲፕሎማሲ ጥረቶች እንዲደረጉ መግለጫዎች እየወጡ ናቸው የአውሮፓ ህብረት የውጭ ጉዳዮች ፖሊሲ ኃላፊ ጆሴፍ ቦረል ዛሬ ማክሰኞ ከህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች ጋር ግጭቱን ማስወገድ በሚቻልበት ሁኔታ ላይ እየተወያዩ መሆናቸው ተመልክቷል የተባበሩት መንግስታት ድርጅት በእስራኤሉ የአየር ጥቃት ከ38 ሺህ በላይ የሚሆኑ ፍልስጤማውያን ጋዛ ውስጥ መፈናቀላቸውንና ከ2500 በላይ ደግሞ መጠለያ አልባ መሆናቸውን ገልጿል የመንግስታቱ ድርጅት ቃል አቀባይ ስቴፈን ዱጃሪች ተፈናቃዮቹ ድርጅቱ ያስተዳድራቸው በነበሩና ለፍልስጤማውያኑ ተፈናቃዮች በተሰሩት 48 ትምህርት ቤቶች ውስጥ የተጠለሉ እንደነበሩ ገልጸው ከእነዚያ ውስጥ ግን በጥቃቱ 41 በሚሆኑት ተቋማት ላይ ጉዳት የደረሰባቸው መሆኑን አስታውቀዋል የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚደንት እስላማዊ ህብረትና የአረብ ሊግ ባቀረቡት ጥያቄ መሰረት 193 አባላት ያሉት የመንግስታቱ ድርጅት በዛሬ ውለት በጉዳዩ ላይ እንደሚነጋገር አስታውቀዋል የፈረንሳዩ ፕሬዚደንት ኤማኑኤል ማክሮን በሚቀጥሉት ቀናት ውስጥ ከእስራኤል ጠቅላይ ሚኒስትር ጋር እንደሚነጋገሩ ገልጸው በአስቸኳይ የተኩስ አቁም እንዲደረግ ጥሪ አቅርበዋል ቀደም ሲል በፍልስጤምና እስራኤል መካከል የነበረውን ግጭት ለማቆም እንዳደረገችው ጥረት ሁሉ ፈረንሳይ አሁንም ግብፅ ሁለቱን ወገኖች ለመሸምገል የምታደርገውን ጥረት እደግፋለሁ ብለዋል የዩናይትድ ስቴትስ ባለስልጣናትም በአካባቢው ካሉ ሌሎች ሀገሮች ጋር በመተባበር ግጭቱን ለማብረድ ጥረት እያደረጉ መሆናቸውን አስታውቀዋል የዋይት ሀውስ ቃል አቀባይ ጄን በበኩላቸው ትናንት ሰኞ በሰጡት መግለጫ በተቻለ ፍጥነት ግጭቱ እንዲቆም እንፈልጋለን ብለዋል ያ ሊሆን የሚችለው ግን ሁለቱም የእስራኤልና የሐማስ ኃይሎች ግጭቱን የማቆም ፍላጎትን ተግባራዊ ሲያደርጉ መሆኑን ተናግረዋል አያይዘውም እኛ ልናደርገው ይገባል ብለን ያሰብ ነው ሁኔታዎችን በእርጋታ ይዘን ዲፕሎማሲያዊ ጥረቶችን ማድረግ ነው አሁን ባለንበት ወቅት ትኩረታችን ያለው እዚያ ላይ ነው ብለዋል ፕሬዚደንት ጆ ባይደን ግጭቱ ከተጀመረ ወዲህ የእስራኤል ጠቅላይ ሚኒስትር ቤንጃሚን ነተንያሁን ለሶስተኛ ጊዜ አነጋግረዋቸዋል አጠር ያለ ዜናለን ጽዮን ግርማ ታቀርበዋለች ፕሬዚዳንት ባይደን ለተኩሱ አቁም ያላቸውን ድጋፍ ገልጸው ያንንም ተግባራዊ ለማድረግ አሜሪካ እና ከሌሎች አጋር አገሮች ጋር መነጋገሯን የዋይት ሀውስ መግለጫ አመልክቷል ከጋዛ የጤና ሚኒስቴር የወጣው ዘገባ እንደሚያመለክተው ውጊያው ከተጀመረበት እንደ አውሮፓውያን አጣጠር ግንቦት አስር ጀምሮ ቢያንስ ሁለት መቶ ፍልስጤማውያን የተገደሉ ሲሆን ከእነዚህ መካከል ሀምሳ ዘጠኝ ህጻናት ና ሰላሳ አምስት ሴቶች እንደሚገኙበት ተመልክቷል በእስራኤልም በኩል አንድ የስድስት አመት ህጻን ልጅን ጨምሮ አስር የእስራኤል ዜጎች በሮኬት ጥቃቱ የተገደሉ መሆኑ ተነግሯል የተባበሩት መንግስታት ድርጅት በእስራኤሉ የአየር ጥቃት ከ 3 ሳ 8 ሺህ ፍልስጤማውያን በላይ የተፈናቀሉ ሲሆን ሁለት ሺ አምስት የሚሆኑ ሰዎችም መጠለያ አልባ መሆናቸውን አስታውቋል የእስራኤል ወታደሮች ጋዛ ውስጥ ሐማስ ይጠቀምበት የነበረውንና ና ኪሎ ሜትር ርዝመት ያለውን አንድ የውስጥ ለውስጥ መተላለፊያ ዋሻ የእስራኤል ወታደሮች መደምሰሳቸውን ተናግረዋል እንዲሁም የሐማስ ይዞታ የነበረውና ባለ አምስት ፎቅ ህንጻ የሆነውን አንድ የሃይማኖት ጉዳዮች ተቋም ማውደማቸውን እንዲሁም የሰሜን ጋዛ የጅሃድ ተዋጊዎች አዛዥ የነበሩትን አቡ ሀርዲ መግደላቸውን አስታውቀዋል የእስላሚክ ጂሃድ በበኩሉ በአጸፋው ሮኬቶችን ወደ እስራኤል የጠረፍ ከተማ አሽዶች በመተኮስ ሰባት ሰዎችን ማቁሰሉን ባለስልጣናቱ ተናግረዋል ሲሆን ለዘገባው አመሰግናለሁ አድማጮች ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው በኮቪድ-19 ዜና ኢትዮጵያ ውስጥ በቀጠሉት የኮሮና ቫይረስ ምርመራዎች ከትናንት በስቲያ 432 ሰዎች ትናንት ደግሞ 382 ሰዎች ለቫይረሱ የተጋለጡ መሆናቸው መረጋገጡን ከኢትዮጵያ የህብረተሰብ ጤና ኢንስቲትዩት ያገኘ ነው መረጃ አመልክቷል በበሽታው ሳቢያ ህይወታቸው እንዳለፈ የተረጋገጠው ደግሞ ከትናንት በስቲያ 20 ሰዎች ትናንት 12 ሰዎች መሆናቸውንም መረጃው ይጠቁማል በጠቅላላው በኮቪድ ሳቢያ ለህልፈት መዳረጋቸው የተረጋገጠው ሰዎች ቁጥር ትናንት 48 መድረሱን ነው መረጃው የሚያመለክተው ወደ ዓለም አቀፍ የኮቪድ ዜናዎች ስናልፍ ጃፓን ውስጥ የኮቪድ ወረርሽኝ እያሻቀበ በመምጣቱ የተነሳ የቶኪዮ ኦሊምፒክ ዝግጅት እንዲሰረዝ የሀገሪቱ የህክምና ባለሙያዎች ማህበር ጠየቀ አምና በአለም አቀፉ ወረርሽኝ ምክንያት ዘግይቱ የተዘጋጀው ውድድር ሊከፈት ሶስት ወር ነው የቀረው የቫይረሱ ስርጭት እየበረታ በመምጣቱ የጃፓን የህክምና ባለሙያዎች ማህበር ውድድሩ እንዲሰረዝ ጠይቋል ማህበሩ ለጠቅላይ ሚኒስትሩ ዮሺሂዴ ሱጋ ትናንት ሰኞ በላከው ግልጽ ደብዳቤ የዋና ከተማዋ የቶኪዮ ሆስፒታሎች ከአቅማቸው በላይ እየሆነባቸው ነው ሲል አስጠንቅቋል ጠቅላይ ሚኒስትሩ ውድድሩን ማካሄድ አስቸጋሪ እንደሚሆን እና መሰረዝ እንዳለበትም አለም አቀፉን የኦሊምፒክ ኮሚቴን እንዲያሳምኑ 6000 ዶክተሮች ና ሆስፒታሎች ያሉት ማህበር ጠይቋል በሀገሪቱ የቫይረሱ ስርጭት በመባባሱ ዋና ከተማዋ ቶኪዮ ና ሌሎችም ክፍለ ሀገሮች ውስጥ አስቸኳይ ጊዜ ታውጇል ይህንኑ ተከትሎም ህዝቡ ውድድሩ በጠቅላላው ቢሰረዝስ የሚል ጥያቄ እያነሳ ነው በኮቪድ-19 ምክንያት የሀገሪቱ ኢኮኖሚ በአምስት ነጥብ አንድ ከመቶ መቀነሱ ተዘግቧል። የኮቪድ-19 ክትባትን በተመለከተ ዜና ደግሞ በፋይዘር ና በሞደርና ኩባንያዎች የተሰሩት ክትባቶች መጀመሪያ ላይ ህንድ ውስጥ በተከሰቱት በሁለቱ የቫይረሱ ዝርያዎች ላይ በከፍተኛ ደረጃ የሚሰሩ መሆናቸውን የዩናይትድ ስቴትስ ሳይንቲስቶች ተናገሩ በአለም ዙሪያ የኮሮና ቫይረስ ተጋላጮች ቁጥር ከ163 ሚሊዮን ማለፉን የጃንስ ሆፕኪንስ የመረጃ ማዕከል አሐዝ ያሳያል ለህልፈት የተዳረጉት ሰዎች ቁጥር ደግሞ ከ33 ሚሊዮን አልፏል በሁለቱም ትልቁን ቁጥር እንደያዘች ባለችው በዩናይትድ ስቴትስ እሱ የተረጋገጠው ተጠቂ ቁጥር ከ329 ሚሊዮን የሞቱት ሰዎች ቁጥር ደግሞ ከ586350 እንዳለፈ መረጃው አስታውቋል <muchas>